የትምህርት ጥራትን በማስጠበቅ ብቁ ዜጋ ለማፍራት ሁሉም የርሻው ሊወጣ እንደሚገባ ተጠቆመ የቅድመ አንደኛ ደረጃ የትምህርት ጥራትና እንደዚሁም ደግሞ የአራተኛና ስምንተኛ ክፍል ተማሪዎች የምዘና ጥናት ቀርቦ ውይይት ተደርጎበታል በኢትዮጵያ የትምህርት ጥራትን በአጭር ጊዜ ውስጥ የሚመጣ ባለመሆኑ ትውልድ ላይ መስራት ያስፈልጋል ብለዋል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ጉዳይ ላይ ተጨማሪ መረጃ የሚሰጡን እንግዳ ጋብዘናል እንግዳችን ዶክተር እሸቱ ከበደ ናቸው ዶክተር እሸቱ ከበደ የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ናቸው ከእሳቸው ጋር ቆይታ እናደርጋለን ወደ እንግዳችን ከማምራታችን በፊት ታዲያ ይህን የትምህርት ጥራት ማሽቆልቆልና እንደዚሁም የተማሪዎች ዝቅተኛ ውጤት ማምጣትን በተመለከተ አንዳንድ ነጥቦችን አነሳላችሁና ወደ እንግዳችን እናልፋለን ማለት ነው እንግዲህ የትምህርት ጥራቱን ማስጠበቅ ብቁ ዜጋ ለማፍራት ሁሉም ድርሻው ሊወጣ ይገባል ተብሏል ይህ ደግሞ የትምህርት ምዘናን በተመለከተ በትምህርት ሚኒስቴር በኩል የተጠናው ጥናት የሚያሳየው በተለይ በዋናነት በማሳየነት የተነሳው የአራተኛና የስምንተኛ ክፍልን ምዘና የተደረገው ና። የትምህርት ምዘናውን በተመለከተ ያው እንዳልናችው አራተኛና ስምንተኛ ምተኛ ክፍልን ነው የሚመለከተው ይህም በተመለከተ የተደረጉ ጥናቶች እንደሚያሳዩት ከሆነ እንግዲህ ከአምሳ በመቶ በላይ ውጤት የሚያስመዘገቡ ተማሪዎች ቁጥር አራተኛና 8 ሲታይ በጣም ዝቅተኛ ነው ብሎ መናገር ይቻላል ጥናቱ እንደሚያመለከተው እንደም ከ በመቶ በላይ ያመጡ ተማሪዎች በጣም ዝቅተኛ ናቸው በአተ ክፍል እሁምበ ሁለተኛ ክፍል ተማሪዎቹ አራተኛ እና ስምንተኛ ክፍል ነው እንግዲህ ቅድመ ትምህርት ላይ ያለውን እንቅስቃሴ ከስር ባለፈው አመት እንደምታስታውሱት የ ክፍል ሀገር አቀፍ ፈተና የወሰዱ ምን ያህል ዝቅተኛ ውጤት እንዳመጡ ያቷል ስለዚህ ይህንን መሰረት በማድረግ ደግሞ ከታች ከመሰረቱ እንዴት አድርጎ መታየት አለበት ስለዚህ በዛ ደረጃ ላይ አይደለም መታየት ያለበት ከታች መጀመር አለብን በሚል ነው ይሄ ጥናት የተካሄደው በዚሁ መሰረት እንግዲህ እንደ ማሳያ የተነሳው የአራተኛ ና ስምንተኛ ነው ከ በመቶ በታች ያመጡ ተማሪዎች በጣም ብዙ ናቸው ና አስደንጋጭም ነው ያለፉት ተማሪዎች ሃያ በመቶ ከአራተኛ ክፍል አስራሁለት በመቶ ስምንተኛ ክፍል ይሄ ማለት እንግዲህ ከአራተኛ ክፍል ሊያልፉ ከሚገባቸው ለምሳሌ ከመቶ ተማሪዎች ውስጥ ሰማኒያው ተማሪ ከአምሳ በመቶ በታች አምጥቷል ማለት ነው ወደ ስምንተኛ ክፍል ስንመጣ ሰማኒያ ስምንት ከመቶ ተማሪ ውስጥ ከአምሳ በመቶ በታች አምጥቷል ይሄ በጣም አሳሳቢ ነው በወደፊቱ የሀገሪቱ የትምህርት እንቅስቃሴ ላይ ብሎ መናገር ይቻላል ጥናቱ አንዱ ያሳየው ነገር ይሄ ነው ሌላው እንግዲህ በዚህ ጥናት ውስጥ ከተቀመጡት የአራተኛና የስምንተኛ ክፍል ተማሪዎች ባሻገር እንግዲህ የንባብ ጉዳያቸውን በጣም አጠያቂ እየሆነ ነው የመጣው ምክንያቱም ወደ አራተኛ ክፍል ከመረሳቸው በፊት ያሉ ተማሪዎችንም እኔ የተባለና የሁለተኛና የሶስተኛ ክፍል ተማሪዎችን የንባብ ሁኔታ እንዴት ነው ተብሎ ሲታይ በጣም አስደንጋጭ ውጤት ነው እየተገኘው ሀምሳ ዘጠኝ ከመቶ የሚሆኑት ተማሪዎች አንድ ቃል እንኳን ማንበብ አይችሉም ነው የተባለው በዚህ ጥናት እንግዲህ ይህ ጥናት እስከዛሬ በተካሄደው ሂደት ውስጥ ለሰባተኛ ጊዜ የተካሄደ ጥናት ነው 59 ከመቶ ማለት ከመቶ ተማሪ ውስጥ 59 አረፍተ ነገር አይደለም ረጅም ንባብ አይደለም አንዲት ቃል ለምሳሌ ቃል የሚለውን በትክክል ቃል ብለው እንኳ መናገር አይችሉም ስለዚህ እንደዚህ አይነት ችግሮች እየታዩ ስለሆነ ወደ ከፍተኛ ደረጃ ስንሄድ ብቻ ሳይሆን ከስረ መሰረቱም ትምህርት ሚኒስቴርና የሚመለከታቸው አካላት መስራት አለባቸው በሚል ነው ስለዚህ እነዚህ ተማሪዎች ማንበብ ካልቻሉ እንዴት ይረዳሉ መረዳት ካልቻሉ ደግሞ እንዴት አድርገው ፈተና ሊያልፉ ይችላሉ የሚለው በጣም አጠያቂ ጉዳይ ነው ለመሆኑ የእነዚህ ችግሮች ምክንያቶቹ ምንድናቸው ሲልም የትምህርት ሚኒስቴር ጥናት አድርጓል በዚህ ጥናት ላይ ስለዚህ የትምህርት ጥናት ጉርለት ታይቷል የስራተ ትምህርት ጉዳይ ታይቷል ይህም ብቻ አይደለም በተለይ ደግሞ የተማሪዎች ቤተሰቦች ማህበራዊ ህይወት ታይቷል ይህም ብቻ አይደለም ለምሳሌ በፍቺ ወላጆቻቸውን ያጡ ተማሪዎች በአግባቡ ትምህርታቸው መከታተል አይችሉም በኢኮኖሚ ደካማ ይሆኑ ደግሞ የትምህርት መሳሪያ እንኳ ማቅረብ አይችሉም ስለዚህ በመፍትሄ ደረጃ የተነሱ ነጥቦች አሉ የመፍትሄው አቅጣጫ ምን ይመስላል የሚለውን ደግሞ ሌሎችንም በተመለከተ እንግዲህ ከእንግዳችን ደግሞ ይህን ሀሳብ እናገኛለን ማለት ነው በድጋሚ ዶክተር እሸቱ ስለመጡ እናመሰግናለን በጣም መልካም እንግዲህ በተወሰነ ደረጃ ለማንሳት ሞክረናል ጥናቱን በስፋት እርስም ስለተከታተሉት በተለይ ይሄ ጥናት ለሰባተኛ ጊዜ የተካሄደው እንደሚታወቀው የትምህርት ጥናት ጉድለቱም የሚታይ አራተኛ እና ስምንተኛ ክፍል ተማሪዎች ውጤት ማሽቆልቆሉም እንደገና ደግሞ ሁለተኛ ሶስተኛ ክፍል ያሉ ተማሪዎች አንድ ቃል እንኳን በአግባቡ ማንበብ አለመቻላቸው ሲታይ ይሄ ግኝት ምንድን ነው እየነገረን ያለው ኦኬ በጣም አመሰግናለሁ እንግዳችሁ ስላረጋችሁኝ ደስ ብሎኛል የመጀመሪያ የትምህርት ምዘናና ፈተናዎች አገልግሎት ሁለት ዋና ስራዎች አሉት አንዱ እንደምናውቀው ፈተናዎችን ማዘጋጀት መስጠት ነው እነዚህ አስራ ሁለተኛ ክፍል ላይ እስካሁን ስንሰጥ የነበረው ቀድሞ ደግሞ አስረኛም ክፍል ሲሰጥ የነበሩ ና ሌሎች ፈተናዎችን የምንሰጣለን ሁለተኛውና ትልቁም እንደዚሁ ደግሞ እንደዚህ የትምህርት ወይም የመማር ሚዛናዎችን ማድረግ ነው ማለት ነው ዛሬ የተገናኘ ነው በመማር በትምህርት ሚዛናው ላይ ነው ማለት ነው ይሄ የሚዘናው አላማ አንዱ መማሪ መለካት ነው ሪሊ ተማሪዎቻችን ስራተ ትምህርቱ ተቀርጾ የሆነ ክፍል ደረጃ ላይ ሲደርሱ ማያዝ ያለባቸው ክህሎት እውቀትና መለካከት ምንለዋለን ያንን ይዘዋል ወይ ብሎ ለክቶ የማየት ጉዳይ ነውና ይሄን ለክተን ስናይ ያገኘናቸውን ግኝቶች ለፖሊሲ አውጪዎች ለተመራማሪዎች በዘርፉ ላይ ለሚሰሩ ሀላፊዎችና ባለሙያዎች እንደዚሁም ደግሞ ለአጋሮች መረጃ በተደራጀ መልክ እንሰጣለን ማለት ነው በዚህ መነሻ ሁለት ጥናቶች ናቸው አሁን የተጠኑት ቅድም አንተን በጥሩ ሁኔታ ነው ያቀረብከው ከዛ አንጻር አንዱ ሀገር አቀፍ የትምህርት ምዛና ጥናት ነው እሱ በኤግዚት መውጫ መውጫ ላይ ከዚህ በፊት አረተኛ ክፍል ስምንተኛ ክፍል መውጫ መውጫ አይነት ነገር ስለነበረ እዛ ላይ ነው የተጠናው አሁን በአዲሱ ፖሊሲያችን መሰረት ያው ስድስተኛ ስምንተኛ ና አስራ ሁለተኛ ይሆናል ማለት ነው ሁለተኛው ጥናት ደግሞ የተደረገው ቅድማ አንደኛ ወይም ኦ ክላስ የሚባለው ላይ ነው የተጠናው ማለት ነው ይሄ ሀገር አቀፍ የትምህርት ምዛናው ልክ ነው በሀገራችን ለሰባተኛ ጊዜ ሲሆን ቅድመ አንደኛ ደረጃው ግን ለመጀመሪያ ጊዜ እንደ ቤዝ ላይ ሀገራችን በቅድመ አንደኛ ላይ ምን ትመስላለች የሚል ጥናት ነው የተጠመሰረቱን ለማየት ማለት ነው ላይኑ የት ነው ያለ ነው ከቅድመ ጋር ጊዜ ነው የጀመር ነው ሀገር ከዛ አንፃር የተጠና ነው ማለት ነው ከሀገር አቀፍ የትምህርት ምዛና አንጻር አተኛና ስምንተኛ ክፍል አጠቃላይ አማካይ ውጤቱን ስታይ በቅርብ ጊዜ እንደ ሀገራችን ኦልሞስት በዚህ አመት ላይ ባለፈው ያጸደቅ ነው አዲሱ የትምህርትና ስልጠና ፖሊሲ አለ ያ ፖሊሲ ምን ማንኛውም ተመዛኝ በሚደርስበት ደረጃ ላይ ስመዘን ወደ ቀጣይ ደረጃ ለማለፍ የደረጃውን ሃምሳ ከመቶና ከዛ በላይ ማምጣት አለበት የሚል የፖሊሲ አቅጣጫ አለ በዛ መሰረት ስታይ የተማሪዎቻችን አራተኛ እና ስምንተኛ ክፍል የተመዘኑ ተማሪዎች አጠቃላይ አማካይ ውጤታቸው ከ ከመቶ በታች ተማሪዎች ነው ይሄ ማለት ግን ከ50 ከ በላይ ያመጡ ተማሪዎች የሉ ማለት አይደለም ዝቅ ያለ ስለሆነ ማለት ነው በአጠቃላይ ግን ስታይ የዛሬ ሁለታም የዛሬ 2019 በፈረንጆቹ የዛሬ ደግሞ 8 አመት 2015 በፈረንጆቹ የተደረገ አለ ዘንድሮ የተደረገው ጥናት ከዛሬ አራት አመት ከተደረገው በመጠነኛ ደረጃ ላይ ማሻሻል አሳይቷል ይሄ ትልቅ ተስፋ ነው ለኛ ምንድነው በሁሉም በተመዘኑት በአማካይም ለምሳሌ እዚህ የሆነ ግራፍ ላሳይ ይችላለሁ ለምሳሌ በማዘር ታንግ በእንግሊዝኛ በሂሳብ በአካባቢ ሳይንስ በአራተኛ ክፍል ላይ በተደረጉ በሁሉም ሰብጀክቶች ላይበአፍ መፍጫ ቋንቋዎች በእንግሊዝኛ በሂሳብ ና በአካባቢ ሳይንስ በእያንዳንዱ ከዛሬ አራት አመት ዛሬ በዚህ አመት ላይ የመዘን ነው ውጤት የተወሰነ ማሻሻል አሳይበምን የተነሳ መሻሻሉ መጣ እነዚህ መሻሻሎችን እንግዲህ ጥናት አጥኞቹ የተለያዩ አትርጉቶችን ይሰጣሉ በእርግጥ ዲቴል የሆነ ቀጣይ የተመራማሪዎችን ጥናት ይፈልጋል ይሄ ተስፋ ሰጭ ነው ማለት ስቲዲ ያ ማለት መሻሻል አሳይቷል ስንል ግን እንደው እየወረደ ከነበረበት የተወሰነ ቀና ማለት ነገር ነው እንጂ ካስቀመጥነው ግብ አንጻር ግን ብዙ መስራት ያለብን ነገሮች እሸቱ እዚህ ላይ እርስ ስለመሻሻል ምነ አሁን ከባለፈው ስምንት ዓመት ወዲ ያለውን ስናይ እንግዲህ ሰባት ጊዜ ጥናቶች ተደርገዋል ከአንዱ ጥናት ሌላ ጥናት ላይ ሲመጣ ያን መሰረት ይደረጋል ተብሎ ይታሰባለ ሳይንስ ያሰራሩ ማለት ነገር ግን አሁን ከመሻሻል ይልቅ ማሽቆልቆል ነው እየታያ ያለው ይሄ ማሳያውም ይሄ ነገር ጥናቶቹን ራሱ እንድንጠራጠራ ያደርግም ወይ ከነዛስ ምንድነው የተወሰደው የሚለውን ነገር አብረን ብናየው ያው ጥናቶቹን ያው ብሎ ሀሳብ ማንሳት ይቻላል ጥናቶቹ ግን ሳይንሳዊ መሰረትን ተከትለው። ሂደቶቹም ጭምር ማለት ነው የመጀመሪያ እንግዲህ ጥናትን ለማመንና ላለማመን የተከተልክበት መንገድ ነው ፕሮሲጀሩን ልጆቹን ለመመዘን ያወጣቸው የሚዛና ጥያቄዎች ሚዛናዎቹን ደግሞ ያረክበት የሚዛና አውዱ ያንን አምጥተህ ደግሞ ውጤቶቹን አናላይዝ ያደረክበት ኢንስትሩሜንቶች ኢንተርናሽናሊ ተቀባይነት ያገኙ የአናሊሲስ ቱሎች ወይም መሳሪያዎች መጠቀም አለመጠቀም ይህን ነው የምትመዝ መሻሻል ሲጠበቅ ለምን እንደዛ ባሰ የሚለውለናያነው ጥሩ ጥያቄ ነው እንግዲህ የተመራማሪዎች የራሳቸውን ግምት እንደ ግብአት የጥናቱ ግብአት ሊያርጉት አይችሉ ለምን ሮዳታ ነው የምትሰበስበው ተማሪውን ቴስት ወይም ቱል ነው የምንሰጠው ጥያቄዎች የተለያዩ ተዘጋጅተው ይሰጣሉ ይሄ ጥያቄ ደግሞ ትሪያንጉሌት ይደረጋል ያ ማለት ተማሪው ይጠየቃል የተማሪ ወላጅ ይጠየቃል መምህር ይጠየቃል መምህር ይጠየቃል ሌሎች ባለድርሻዎችም እነዚህን ሁሉ ታመጣና በተጠኑ ወይም አፕሮቭድ በሆኑ የጥናት መሳሪያዎች ተጠቅመ ውጤቱ ነው የሚታየው ውጤቱ መሻሻል ሲያሳይ ያሳያል ካልሆነ ደግሞ በዛ ላይ ትሄዳለ ማለት ነው ከዚህ አንጻር ስናይ የተገኙቱ ውጤቶች እስካሁን ባለው በጥናቱ ሂደት ላይ ሳይንሳዊ ፌለር አለባቸው የሚል ግምጋማ እኛ ጋር አልቀረበም በቅርብም ሪቪውም ማስደረገናል ባይዘ የምርምር ዩኒቨርሲቲዎች ተገኝተውም በዛ ላይ ስላደረጉ በዛ ላይ ኮንፊደንስ አለን ማለት ነው ነገር ግን ቅድም ያነሳ ሁልህ ግን የዛሬ አራት አመቱን ዛሬ ላይ ቼክ ስናደረግ ለምሳሌ በአራተኛ ክፍልም በስምንተኛ ክፍልም መሻሻሉ መጠነኛ ነው ተስፋ ሰጭ ነው የሚጠበቀውን ያህል አይደለም እንጂ ተስፋ የሚሰጣል በዘርፉ ላይ ለሚሰሩ ሰዎች ብርሃን የሚያሳይ ነገር አለ የሚለውን ለማሳ ስለዚህ የመፍትሄ አቅጣጫዎቹ ምን ሆኑ አሁን ከዚህ ጋመጨረሻ እናርገኝ እንግዲህ በቅድማ አንደኛ ደረጃ ና እነዚህ አራተኛ ስምተኛ ስምንተኛ ክፍል ስትመዝን ዝም ብለህ አይደለም ነው ቅድማ አንደኛ ላይ ፋውንዴሽናል መሰረታዊ በሆኑ ጉዳይ ለምሳሌ የንባብ ክሎት ስሌት ተግባራትን የመፈጸም ና አካል ቅልጥፍና ላይ ነው የምታደረገው እነዛ ላይ ግን መሰረታዊ የተማሩትን ስርአተ ትምህርት መሰረት ያደረጉ ምዛናዎችን እናረጋለን ጠቅልል ተደርጎስ ላይ የተማሪ ቤተሰቦች ለተማሪዎች የሚያስፈልጋቸውን በቤተሰብ ደረጃ ማሟላት የሚገባቸውን የትምህርት መሳሪያዎችን ማሟላት ይገባል ይሄ ደግሞ በትምህርት ቤት በኩል ያለውን መንግስትም በዛው በኩል የሚያደርገው አለ ቤተሰቦች ደግሞ ቤት ውስጥ ላይ ተማሪዎቻቸውን የመርዳት ምን ተማራችሁ ብሎ የመጠየቅ ክትትል የማድረግ በሚጠበቅባቸው ጉዳዮች ላይ መርዳት ያስፈልጋልሌላው የመምራን ጉዳይ ላይ ደግሞ ከተማሪዎች ከመምህራን በኩል የተስተባለው ትምህርት መቅረት ለምሳሌ ተማሪዎች ትምህርት የመቅረት ነገር አለ ተማሪዎች መቅረት የለባቸውን ትምህርት አተንድ ማድረግ አለባቸው መምህራን እንደዚ ትምህርት ሳያስተምሩ ይቀሩበታል ያን አከታትሎ መገኘት ክፍል ውስጥም ገብተው ማስተማር አለባቸው የመምህራን ብቃትንም ደግሞ በተከታታይ እንትኖች መስጠትና እነሱንም ማነቃቃት መደገፍ መጠየቅ ያስፈልጋልሚያው የኢትዮጵያ ቴሌቪዥንም ይህን ጉዳይ የተከታተለ ወደፊትም የሚያቀርበናል ለጊዜው ግን ዶክተር እሸቱ ከበደ የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ለሀሳቡም ለጊዜውም አመሰግናል በጣም አመሰግናል